በያላችሁበት ሰላማችሁ ይብዛ እንደምትሰነበታችሁ። በዛሬው ቪዲዮ ክፍላችን ለፓወርፖይንታችን ውስጥ እንዴት አድርገን ትራንዚሽን እና አኒሜሽን እንደምንጨምር የምናይ ይሆናል ማለት ነው። በዚህ የቪዲዮ ክፍል የምናያቸው ሁለት ነገሮች አሉ። how to add transition to our PowerPoint slide ወይም ደግሞ ትራንዚሽናችን ወይም ከአንደኛው ስላይድ ወደ ሌላኛው ስላይድ ሙቭ ስናደርግ ምን አይነት ትራንዚሽን ይኖረው ወይም ደግሞ ምን አይነት ዲዛይን ተጠቅመን ወይም የትራንዚሽኑ ዲዛይን ምን መምሰል አለበት የሚለው እናያለን። ከዛ በኋላ ደግሞ how to add animation to objects of the slide ወይም ደግሞ ስላይድ ውስጥ በአንድ ስላይድ ውስጥ ያሉ ቴክስት ሊሆን ይችላል ኦር ሸፕ ሊሆን ይችላል ኦር any other thing anyways እነሱን ነገሮች እንዴት አድርገን አኒሜት እናድርጋቸው ወይም ደግሞ ልክ እዛ ፔጅ ላይ ስንገባ ሊሆን ይችላል ወይም ስንመለስ ማንቀሳቀስ ብንፈልግ ኢሜጆችን ወይም ሸፖችን ወይም ቴክስትን በእንቅስቃሴ እንዲጀምሩ ወይም እንዲጨርሱ ማድረግ ብንፈልግ እንዴት አድርገን ነው እሱ ነገር ማድረግ የምንችለው የሚለውን የምናይበት ሁለተኛው ነው ማለት ነው። ሌላኛው ነገር ኢፌክት ኦፕሽንስ አሉ። ቦዝ ፎር አኒሜሽን ኤንድ ትራንዚሽን ኢፌክት ኦፕሽን አለው ወይም ደግሞ አኒሜሽኑን ወይም ትራንዚሽኑን አድ ካረግነው በኋላ ምን አይነት ኢፌክት ይኖራቸው የሚለውን የምናይበት ማለት ነው። ዲዩሬሽን አለ ወይም ሰዓቱ አለ ማለት ነው። ትራንዚሽን ከሆነ ዊ ካን አድ ኢቨን ሳውንድን መጨመር እንችላለን ለትራንዚሽን ከሆነ እና እንዴት አድርገን ነው ሳውንድ መጨመር እንችላለን የሚለው የምናይበት ነው ማለት ነው። እሺ ባለፈው እንዳየነው how to format our PPT ባክግራውንድን አይተን ነበር። ስለዚህ ከሱ እንቀጥላለን ማለት ነው። ከባለፈው ስላይድ ነው የምንቀጥለው። ኪዋን ስላይድ እንዴት አድርገን ፎርማት ማድረግ እንችላለን የሚለውን በባለፈው አይተናል። ግን just for remember ለማድረግ ብቻ ግራዲየንት ፊል ፓተርን ፊል ሊሆን ይችላል የተለያዩ ነገሮችን መጠቀም እንችላለን። እዚህኛው ለዛሬ ኪዋን እንጠቀምና apply to all እንለዋለን። እስከዛ ልክ ፓወርፖይንት ስላይዳችን ስንጀምር ወይም ደግሞ ፓወርፖይንት ስላይዱን ለሰዎች ሾው ማድረግ ስንጀምር ወይም ፕሬዘንት ማድረግ ስንጀምር የመጀመሪያው ምን አይነት ትራንዚሽን ይኖረው? ትራንዚሽን ማለት from this page to this page ማለት ነው። ወይም ከአንደኛው ፔጅ ወደ ሁለተኛው ፔጅ ስንመጣ ያለው ሙቭመንቱን ነው እሱኛውን ነው ትራንዚሽን የምንለው። ከዛ በኋላ ከሁለተኛው ፔጅ ወደ ሶስተኛው ፔጅ ከሆነ ወይም from one page to another page ወይም from one slide to another slide ከሆነ the movement we call it transition እንለዋለን። within a single slide ከሆነ ደግሞ በአንድ ስላይድ ውስጥ ከሆነ ደግሞ the moment we call it animation እንለዋለን ማለት ነው። ስለዚህ አሁን ይሄኛውን የመጀመሪያውን ስላይድ መግቢያ የሆነ ትራንዚሽን ይኖረዋል ወይም ደግሞ ልክ ፕሬዘንት ማድረግ ስንጀምር መጀመሪያውን ስንጀምር የምናየው ማለት ነው። ልክ እንደዚህ እናደርገውና ሴሌክት ካደረጋችሁ በኋላ go to transition ribbon ወይም ሜኑ ጋር ሄዱ። this is the transition actually እነዚህኞቹ ትራንዚሽኖች ናቸው። ምን ይመስላል? ይሄን ይመስላል ማለት ነው። ይሄኛውን ስናየው በዚህ መልክ ያሳየናል ማለት ነው። ስለዚህ for this kind of design I like this one ሸፕ የሚለውን እንትመርጣለሁ በዚህ መልክ እንዲያሳይ ማለት ነው። ልክ ፕሬዘንት ማድረግ ስጀምር የመጀመሪያውን ነገር የሚያሳየኝ ይሄኛው ነው ማለት ነው። እነዚህኞቹ ትራንዚሽኖች ናቸው። ለፔጅ 1 ከፔጅ 1 ወይም ደግሞ ከመጀመሪያው ፔጅ ወደ ሁለተኛው ፔጅ ሲመጣ ምን አይነት ትራንዚሽን ይኖረው ካለ ራንደም ባርስ ከትስ ወይም ደግሞ you can select እነዚህኞቹ ጋር መምረጥ ትችላላችሁ ማለት ነው። እዚህ ብላይንድ የሚል ብመርጥ በዚህ መልክ ያሳየኛል ማለት ነው። ጋላሪ ብመርጥ በዚህ መልክ ያሳየኛል ማለት ነው። ቲዩብ የሚል ነገር ብመርጥ በዚህ መልክ ያሳየኛል ማለት ነው። all things are actually nice ናቸው። ስለዚህ እናንተ የምትፈልጉትን ነገር መምረጥ ሼርድ ብትመርጡ በዚህ መልክ ያሳያችኋል ማለት ነው። instead I like ጋላሪ ወይም የሚለውን ነገር መረጥኩኝ። ከዛ for page 1 ማለት ነው ለፔጅ 4 ወይም ደግሞ ለሶስተኛው ስላይዳችን ይሄኛው የባለፈው ስለሆነ ባለፈው እየሰራነው እዛው ላይ ስለቀጠልኩኝ ነው። እነዚህኞቹ ሚኒንግ ያላቸው ጽሁፎች ባይሆኑም ኢቭን ባለፈው ያየናቸው ነገሮች ስለሆኑ ከባለፈው ልቀጥል ብዬ አስቤ ነው። እናንተ የምታዘጋጁት ወይም ደግሞ የምታደርጉት ነገር አለ መጨረሻ ላይ ካዘጋጃችሁ በኋላ ያለው ትራንዚሽን መጨመር ስለሆነ እነዚህኞቹ ቀላል ናቸው። select the page and go to transition የሚለው ጋር መሄድ ከዛ በኋላ from the given alternative you can select your own transition design ማለት ነው። ራንደም ሊሆን ይችላል ዙም or ቦክስ ሊሆን ይችላል። ዶርስ እናደርገው በዚህ መልክ ያሳየናል ማለት ነው። like this one also መጨረሻ ላይ መጨረሻው ስላይዳችን ይሄኛው ነው። this slide ደግሞ እዚህ ጋር መምረጥ እንችላለን። even prestige የሚል አለ እንደዚህ አድርጎ እንዲያሳየን ከፈለግን ማለት ነው። or crash የሚል አለ። ሞር ኦፍ መጀመሪያ ስላይዶች ላይ ምን አይነት ነገር ይመረጣል መሰላችሁ? ብዙ ጊዜ የሚደረጉት ማለት ነው። አክቹአሊ ይሄኛው ህግ ሳይሆን የምርጫ ጉዳይ ነው። እነዚህኞቹ ነገሮችም ይደረጋሉ። ስለዚህ እነዚህኞቹ ነገሮች መደረግ ይችላሉ። ከዛ በኋላ ይሄኛውን ነገር እንዴት አድርገን ትክክል ነን አይደለም የሚለውን ነገር ቼክ ለማድረግ ፕሪቪው የሚለውን ነገር ነው። ስለዚህ የሰራነው ነገር ትክክል ነው ማለት ነው። ነው ሁሉንም ማየት ፈልጋለሁ ያለ ሰው ደግሞ ልክ እዚሁ ጋር ፔጅ 1 ላይ እንዳለ እዚህ መጥቶ እቺን ስላይድ ሾው የምትለዋን ነገር
መንካት ማለት ነው። ፔጅዋን በዚህ መልክ ፕሬዘንት ሲሆን ማለት ማድረግ ጀምራል ማለት ነው። ከዛ በኋላ ወደ ፔጅ 2 ስንመጣ ይሄን ይመስላል ማለት ነው። ፔጅ 3 ጋር ስንመጣ ይሄን ይመስላል። ፔጅ 4 ወይም ላስት ፔጅ ጋር ስንመጣ በዚህ መልክ ይታያል ማለት ነው። ከዛ በኋላ ይሄኛው ማለቁን የሚያሳየን ነው። ስለዚህ እነዚህኞቹ ነገሮች ስናያቸው እነዚህኞቹ we call them transitions እንላቸዋለን። the moment between slides ማለት ነው። the moment between slides አሁን እዚህ ጋር እንምጣና ለሚቸክ እነዚህኞቹን ስላይድ ማኔጅመንት የምትለዋን ወደ ምን ቀይራት አኒሜሽን 1 አኒሜሽን 2 እዚህ ጋር ኢንሰርት ብዬ ሼፕ then ይችኛዋን ሼፕ አኒሜት ማድረግ ስፈልግ እነዚህ ነገሮች assume we have 3 objects actually animation 2 animation 1 and ሼፕ ይችኛዋን ሼፕ የምንላት ማለት ነው። assume we have 3 objects አለን ብላችሁ አስቡ። in addition to that ይሄኛውን ከጨመርነው we have 4 objects ማለት ነው። ስለዚህ አሁን አራት ነገሮች አሉ። let me add animation 4 animation 1 ለሚለው animation ጨምርበት select the text or the object you want to animate ማድረግ የምትፈልጉትን ነገር select አድርጉ then go to animation ribbon then you can select from the given entrance ከሆነ entrance ማለት መግቢያ ማለት ነው። ልክ አንደኛው ፔጅ ወደ ሌላኛው ፔጅ ስትመጡ የምታገኙት ማለት ነው። ኢንፎሲስ ከገባችሁ በኋላ ኤግዚት ስትወጡ ማለት ነው፣ ወይም ስትጨርሱ ማለት ነው። ስለዚህ አሁን ምሳሌ እዚህ ጋር መጥቼ ዙም ማድረግ እችላለሁ or floating split white shape anyways እነዚህ ከመረጡ እናንተ ይሄኛውን ነገር ባደረገው በዚህ መልክ ነው ማለት ነው የምታየኝ for animation 1 እዚህ ጋር number 1 indicates that after loading this slide ወይም ደግሞ ይሄን ስላይድ ከከፈታችሁት በኋላ እዚህ ጋር ስትመጡ ምን ይላል start on ክሊክስ ማድረግ ሲጀምር ብቻ ነው የሚያሳየኝ ማለት ነው። let me check it ልክ እንደዚህ ብሎ ይመጣና then if you click kind of ኪቦርድ ወይም ደግሞ ኪቦርዳችሁ የሆነ ነገር ስትነኩ ወይም ኢንተር የሚለውን ነገር ወይም ኔክስት የሚለውን ነገር ስትነኩ ነው የሚያሳየን ማለት ነው። ይሄኛው ነገር it is on click and on click እዚህ ጋር ስትመጡ ስታርት የሚለው እዚህ ጋር ስትመጡ on click የሚል ነገር ታገኛላችሁ። ሌላ ምንም ይላል on previous የሚላል after previous የሚላል with previous ማለት while loading the page ወይም ደግሞ ስላይዱ ሎድ ባረገበት ቅጽበት ሙሉ ለሙሉ አኒሜሽን 1ን እንዲያሳየን ከፈለግን ማለት ነው። with previous let me check it አሁን ምን አይነት ልዩነት እንዳለው እንደዚህ ማለት ነው። በቃ ምንም ክሊክ ሳናደርገው ራሱ ሎድ የሚያደርገው የሚያሳየን ከሆነ with previous እንለዋለን ማለት ነው። and next one is animation 2 ነው የሚለው animation 2 select the text or the shape you want to animate ወይም ደግሞ አኒሜት ማድረግ የምትፈልጉት ነገር ሴሌክት አድርጉት። በኋላ እዚህ ጋር መታችሁ በአጋጣሚ እዚህ ጋር ስፒን የሚል ነገር ብትመርጡ ይሄ ነው ማለት ነው። አክቹአሊ ግን እንዴት ነው ልዩነታቸውን የምናየው? እዚህ ጋር እንምጣና ስለዚህ እነዚህኞቹ ነገሮች ኢንፋሲስ የምንላቸው ነገሮች while you are presenting ወይም ደግሞ ፕሬዘንት እያደረጋችሁ እያለ ኢንፋሲስ መስጠት ከፈለጋችሁ ነው። አክቹአሊ ሎድ ሲያደርግ አይደለም ይሄኛው። እዚህ ጋር እንምጣና with previous እንበለው with previous እንበልና እናድርገው። እነዚህኞቹ ነገሮች ሙሉ ለሙሉ አይጠፉም። they always exist ያደርጋሉ። ኤግዚስት አድርገው ግን ሰዎች ኢንፋሲስ እንዲሰጧቸው ወይም ደግሞ በደንብ እንዲያዋቸው የምንፈልገው ነገር ሲሆን ነው ኢንፋሲስ ውስጥ ገብተን አኒሜሽን የምንጨምረው ማለት ነው። ስለዚህ እዚህ ጋር አኒሜሽናችን ውስጥ ኢንፋሲስ የምንለው ኢንፋሲስ ሰዎች ትኩረት ሰጥተው እንዲያዩልን የምንፈልጋቸውን ነገሮች አኒሜት የምናደርግበት ወይም የምናንቀሳቀስበት ነገር ነው ማለት ነው። ሰዎች ሲገቡ እንዲያዩት ከፈለግን እዚህ ጋር ነው የምንመርጠው ኢንትራንስ ወይም ደግሞ እንትኑን ልክ ስላይዱ ሎድ ሲሆን ሰው እንዲያይልን ከፈለግን አለስ ግን ኢንፋሲስ እንሰጥ ከፈለግን ኢንፋሲስ ኤግዚስት ወይም ደግሞ ስንጨርስ ከሆነ እዚህ ጋር መተን መምረጥ ማለት ነው። ዲስአፒር ማለት እንችላለን። አሁን ልክ ይሄኛው ዲስአፒር ስንለው with previous ነው በራሱ ማለት ነው። አኒሜት ሼፕ ይሄኛውን አኒሜት ሼፕ የምንለው ይሄ ኢንትራንስ እናድርገውና ኢንትራንስ ላይ ባውንስ እናድርገው ያ በዚህ መልክ ይታይናል ማለት ነው። and then the last one is with previous የምትለዋን አሁንም you can add previous ከፈለጋችሁ previous እናንተ ክሊክ አድርጋችሁት እንዲመጣ ከፈለጋችሁ አሁን ክሊክ ነው የምትሉት። ካልሆነ ግን ራሱ ሎድ እንዲያደርግላችሁ ከፈለጋችሁ ደግሞ with previous ትሉታላችሁ ማለት ነው። and the last object that I wanna animate is how to duplicate the existing slide የሚለው ነው በባለፈው ማለት ነው። ለነዚህ ጋር መጣና አሁንም ዙም እንዲያደርግ ብፈልግ በዚህ መልክ ይመጣልኛል ማለት ነው። ስታዩ እዚህ ጋር 1 this is 2 ይላል። ለምንድን ነው ይሄኛውን ካሳየው በኋላ ይሄኛውን እንዲያሳይልኝ ከፈለኩኝ ማለት ነው። this is the order the object will be displayed for
our viewers ወይም ደግሞ የኛን ስላይድ ለሚያዩ ሰዎች ስላይዳችን በምን አይነት ኦርደር ነው ክሊክ ያደረግነው ስንሄድ እንዴት ነው ሎድ እያደረግን ነው ወይም ደግሞ አኒሜት እያደረግን መሄድ this is the animation order ማለት ነው። አክቹዋሊ በቀላሉ this is 1, this is 0, so the first object that will be animate will be animation 1, and the next one is this is 1, so this is animation 1. since this is emphasis ስለሆነ ይሄኛውን ከነዚህኞቹ ጋር እኩል አንደምረውም since ይሄኛው emphasis ለመስጠት ነው። እዚህ ጋር ግን ከመጣን ራሱን የቻለ አኒሜት እንዲያደርግልን የምንፈልገው ነገር ነው ማለት ነው። so this is 1, ፋይናሊ ይሄኛውን 2 የሚለውን ኦብጀክት አኒሜት ሲሆን እናገኘዋለን ማለት ነው። እነዚህኞቹ ነገሮች this is called animation የምንላቸው ነገሮች ናቸው። ከዛ በኋላ አኒሜሽን ውስጥ ከገባን other parameters የምንላቸው እነዚህኞቹ ነው። ልክ ይሄኛውን ነገር ሴሌክት ካደረግን በኋላ ዱሬሽን ይላል this is for 1 second actually, so if you want to add more than 1 second እንዲሆን ወይም ለ2 ሰከንድ እንዲቆይ ከፈለጋችሁ አኒሜሽን ዱሬሽናችሁ 2 ሰከንድ ከፈለጋችሁ you can add this ማለት ነው by clicking this one, and ማጨመር የምትፈልጉት መቀነስ አንድ ደቂቃ በታች እንዲሆን ከፈለጋችሁ በዚህ መልክ መቀነስ ማለት ነው። ሞር ግን ራሱ ዲፎልት ስለሚያምር ዲፎልቱን መጠቀም የተሻለ ነው። ከዛ በኋላ የምናገኘው ስታርት አለነ ዱሬሽን አየን this is for animation ማለት ነው። ፎር ስላይድ ወይም ትራንዚሽን ወደሚባለው ነገር ስንገባ እዚህ ጋር እናገኛለን ሳውንድ እናገኛለን ዱሬሽን እናገኛለን apply to all አንድ አይነት ትራንዚሽን for all the slides ማለት ነው። so you can click this one if you want to add the same transition for all slides ማለት ነው። ስለዚህ ለሁሉም ስላይዶች አንድ አይነት ከፈለጋችሁ you can do this thing ማለት ነው። apply to all የሚለውን ነገር እንደማለት ነው። duration this is for 6 seconds, እናንተ መቀነስም መጨመርም ትችላላችሁ። ሳውንድ if you want to add a kind of sound like ካሜራ ሳውንድ እንጨምርበትና ስላይዱን አይነት በዚህ ድምጽ ትራንዚሽኑን ያሳየናል ማለት ነው። እኛ የምንፈልገው ሌላ ሳውንድ ቢኖር ካሜራ ሳውንዶች hammer push then you can other ሳውንዶችን መጨመር ትችላላችሁ። we can add sound for our transition ማለት ነው። ለትራንዚሽናችን ሳውንድ መጨመር እንችላለን። አክቹዋሊ ግን እነዚህኞቹ ሳውንድ የሚጨመሩ ነገሮች I'm not sure they are good but we can add sound የሚለውን ነገር ለማሳየት ብቻ ነው የፈለኩት። የመጨረሻችን ኢፌክት ኦፕሽን የምንለው ነገር ነው። ኢፌክት ኦፕሽን ዲሴብል ከሆነ we can't add ማለት ነው። ምንም አይነት ኢፌክት መጨመር አንችልም። ኢፌክት ኦፕሽን አክቹዋሊ የሚያገለግለው ለምንድን ነው? in order to change the variation of selected transition ማለት ነው። ትራንዚሽኑ ብዙ አይነት ቫሪዬሽን ካለው ከአንድ በላይ ቫሪዬሽን ካለው ማለት ነው። let me check it ይሄኛው አለው ማለት ነው። እዚህ ጋር መጣን ምን እናደርጋለን? left or right እንላለን ማለት ነው። ስለዚህ እዚህ ጋር there are main transition that have effect options ወይም አማራጭ ያላቸው ትራንዚሽኖች አሉ ማለት ነው። for this kind of transition there is no effect option ማለት ነው። for this kind of transition there is no effect option, for this kind of transition there is an effect option, whether to the right or to the left ሊሆን ይችላል ማለት ነው effect optionአችን። ስለዚህ በዚህ መልክ አድርገው it will be to the right ይሆናል to the left to the right or from the up to button ወይም this kind of ከመረጥን there is no effect option, so there are many transitions that have effect option ማለት ነው። for this kind of page curl transition there are 4 variations ማለት ነው። አራት አይነት የኢፌክት ኦፕሽን አለው ማለት ነው። ስለዚህ it depends on the types of transition ማለት ነው። ወደ አኒሜሽንም ስንመጣ ሚኒስትሩ አኒሜሽን ጋር ከመጣን በኋላ እዚህ ጋር ብንመጣ ምሳሌ for this kind of transition there is no effect option ማለት ነው። what about this one? this have an effect option። ምን አይነት ኢፌክት ኦፕሽን አለው? በዚህ አይነት መልኩ ኢፌክት ኦፕሽን አለው። by paragraph all at once at one object ምናምን እነዚህዎቹ this all are effect options ማለት ነው። for this kind of transition there are effect option ማለት ነው። 1 2 3 4 አራት አይነት ኢፌክት ኦፕሽን አለ። ስለዚህ ኢፌክት ኦፕሽን የምንለው ቫሪዬሽን ወይም ደግሞ አማራጮች ማለት ናቸው ማለት ነው። እኛ የምንፈልገውን አኒሜሽን ከመረጥን በኋላ we can check whether there is an effect option or not የሚለውን ነገር ማድረግ እንችላለን ማለት ነው። የዛሬው ቪዲዮአችን ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ። ላይክ ሼር ሰብስክራይብ እንዳይረሳ። ባይ